I think it was 2008. Ahuni album huni ta namba sat. Nalbati en lekt share marag yasfelgeñ hon album no henen odezi lamaqfat yefelagut. It was 2008 astawsala. Ethiopia nabarkuna Addis Ababa. እግዚአብሔር በህልሜ ለሊት በተኝቼ ወደ እኔ መጥቶ በራእይ መንፈሴን ወስዶ ያሳየኝ ነገር ለመናገር በዛ ምክንያት ነው አገለግቄ እንደወጣ የተገደድኩትና በዛ ህልም ምክንያት ነው እግዚአብሔር በህልም ሲናገረኝ ወይም በራእይ ከፍ ወዳለ ተራራ ይወስደኛል ነው አስተውሳለሁ እዛን ጊዜ ለነበሩ ወገኖች ሼር አርገን ጸልየናል የኔማ ካገር ምድርን የመልቀቅ ምክንያቱ ያ ራእይ ነበር ያህም ከእግዚአብሔር የተቀበልኩት ነውና በሶስት ወር ጊዜ ውስጥ ነው ኢትዮጵያ ምድር ለቅቄ ወጣሁት አልተመለስኩም ከ2008 ጀምሮ ወደ ኢትዮጵያ አልተመለስኩም እዚህም ወጣው በቃ እና በመንፈስ ወደ ትግራይ ይወስደኛል እግዚአብሔርና ከፍ በአለ የመንፈስ ተራራ ላይ ያደርገኝና የሚሆነውን ነገር በትግራይ ምድር ላይ የሚሆነውን ነገር ያሳየኛል የትግራይ ምድር ነች ይለኛልና በትግራይ ምድር ላይ እሳት ከምድርም ከሰማይም ሲዘንባ ያለው የመንፈስ እሳት እና ምድሪቷ ስትጠፋ ስቱ ወደም ነው ማየው በዛ ተራራ ላይ ሆኜ እንዲህ በመንፈስ ከፈታ ወስዶኝ ጌታ ወደ ታች ነው የሚያሳየኝና ስትጠፋ ያሳየኛል በተሰራው ኃጢአት ምክንያት በኃጢአት የገነቡትን ሁሉ እግዚአብሔር እንደሚያጠፋ የኃጢአት ውጤት እንደሆነ ግንባታው የተሰራው በተዘረፈ ነገር የኃጢአት ምንጭ እንደሆነ ነው የሚናገረኝ በመንፈሴና እንደሚያወድማት ነው የሚያሳየኝና የሚወጣው ሰዓት ደግሞ ከምድርም ከሰማይ ነበረና ከላይ ሆኜ ይችን የእግዚአብሔር ጣት ነች እል ነበረ በመንፈሴ የሚሆነው እግዚአብሔር በሆነው ነገር ደስተኛ እንዳልነበረ በተደረገው በሰሩት ነገር ደስተኛ እንዳልነበረ በመንፈሴ አይነበረ ከመንፈሴ ወጥቼ ወደ ሌላ ከተማ ወደ አዲስ አበባ ወደ ምናምን ሌላ እሳት ያሳየኛና ምሪቷ ውስጥ የሚነሳ እሳት በእግዚአብሔር በመጽሐፍ ቅዱሳዊ እንትን እሳት ማለት ሌላ አይነት ነገር ላይክ ምሮ ውድነት ሊሆን ይችላል ችግር ሊሆን ይችላል ረሃብ ሊሆን ይችላል ጦርነት ሊሆን ይችላል ብቻ የእግዚአብሔር ጣት ያለበት ነገር ነው እሳት ከሰማይ ይዘንባል ማለት አይደለምና ሌላ እሳት ያሰኛል ምሪቷን እንደገና ችግር እንደሚመጣባት ነው ባስቸኳይ ምድር ለቀሽ በሶስት ወር ውስጥ ውጪ እኔ ምድሪቷን እቀጣለሁ ስለ ኃጢአት ይለኛል ሶስት ወር ውስጥ ነው በሁለት ወር ከምናምን ጌታ በሮችን ከፋፍቶልኝ ወጣው እና አስታውሳለሁ በኢትዮጵያ ከፍተኛ ችግር እንደመጣ የኑሮ ውድነት ረሃብ ብዙ ነገር ሰዎች እንደተቸገሩ ይነግሩኝ ነበር ሼር ላረኳቸው ወገኖች አሁን ደግሞ በትግራይ እየሆነ ያለውን ነገር ሳይ ይሄ ራእይና ህልም ለብዙ ሰዎች ነግሬ በብዙ ሰዎች ልብ ውስጥ ነበር አብረው ለሚጸልዩና ወደ ልቤ መጣ ይህንን ነገር ለትግራይ ወገኖች ሳልናገር አንድ ነገር ቢሆን ተጠያቂ አይደለም እንዳልሆን ነውና የትግራይ ወገኖች መጸለይ ያለባችሁ ምድሪቷ እንዳትጠፋ እግዚአብሔር ሊያጠፋት ሊያወድመው ይችላል በኃጢአት የተሰራ ነገር በመዝረፍ የተሰራ ነገር የኢትዮጵያን በህዝብ ሁሉ በመበደል የተዘራ ንብረት ሀብት ሊወድም ይችላል የሚሆነው አይታወቅም የትግራይ ወገኖች ጸልዩ ንስሐ የገባችሁ ስለምድራችሁ ጸልዩ ስለህዝቡ ጸልዩ ስለሰሩት በደል በእግዚአብሔር ፊት ንስሐ ግቡ ምህረትን ግቡ የተዘረፈ ንብረት ሀብት ንብረት አባት እናት ከሌላቸው ከድሃ ወገኖች የተዘረፈ መሬት ቤቶች ብሮች መኪኖች መልሱ ሰባት ጥፍ ለህዝቡ ሪስቶር አርጉ እግዚአብሔር እንዲያደናችሁ ከፈለጋችሁ ሪስቶር አርጉ መልሱ
በጣም ፍትህ የተዛባበት ዘመን ነበር 2018 በአውሮፓውያን ነው መናገረውና ቀበሌ ሄዶ እንኳን ጉዳይ ማስፈጸም ክፍለ ከተማ ሄዶ እንኳን ጉዳይ ማስፈጸም የማይቻልበት በዘረኝነት የተያዘበት ነው። ስለዚህ ዘረኝነት ኃጢአት ሁሉ ንስሐ ግቡ ያለኝ መልእክቴ ንስሐ ግቡ። እቺ የእግዚአብሔር ጣት ነች የተነሳችሁ በእናንተ ንስሐ ግቡ እግዚአብሔር እንዲመለስ። ህዝባችሁን ይዛችሁ ንስሐ ግቡ። የትግራይ ህዝብ ንስሐ ግቡ። ሪስቶር አርጉ። ማረን እግዚአብሔር ይበሉ። እና አስታውሳለሁ ምሪቷ ስትጻፋ በመንፈስ ተራራ ላይ ሆኜ ነበር የምመለከተው። ይችም የእግዚአብሔር ጣት ነች ነበር። እና እዛ ከወጣሁ በኋላ የሚሆነው ነገር በኢትዮጵያ ምድር ላይ ብዙ ነገር እግዚአብሔር በእርግጥ በኢትዮጵያ ምድር ላይ በተለያየ ክፍለ ከተሞች ላይ አዲስ ጀነሬሽን እግዚአብሔርን የሚያቅቱልት እያስነሳ ምሪቷን እየቀየረ ነው ያለው። ከመጣባት ጥፋት እየመለሳት ነው ያለው። የትግራይ ህዝቦችም ጥቂት ብትሆኑ በእምነት በብዙ ዘንዶ የተያዘ ምድር ሲሆን በብዙ ኃይለኛ ዘንዶ ራስ የተያዘ ምድርም ቢሆን ጥቂቶች ብትሆኑ እግዚአብሔር የዘንዶ ራስ መውጋት ይችላል፣ ማሸነፍ ይችላል። በንሳ በእግዚአብሔር ፊት ሁሉ